ድሬቲዮ ሚዲያ በጥቅምት 28 2011 ዓመተ ምህረት በለተረቡ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በደባርቅ ወረዳ በቦምብ ፍንዳታ 4 የአንድ ቤተሰብ አባላት ህይወት አለፈ። በሰሜን ጎንደር ዞን ደባርቅ ወረዳ በአንድ ግለሰብ መኖሪያ ቤት በህገወጥ መንገድ የተቀመጠ የእጅ ቦምብ ፈንድቶ 4 የአንድ ቤተሰብ አባላት ህይወት ማለፉን ፖሊስ አስታውቋል። የደባርቅ ወረዳ ፖሊስ ጽፈት ቤት የወንጀል መረጃ ዋና የስራ ሂደት አስተባባሪ ኢንስፔክተር ግርማ ያለባቸው ለኢትዮጵያ ዜና አገልግሎት ትላንት እንደገለጹት አደጋው የደረሰው ጥቅምት 24 ቀን ከጠዋቱ 3 ሰዓት ላይ በወረዳው አደባባይ ጽዮን ቀበሌ በሚገኘው መኖሪያ ቤት ውስጥ በህገወጥ መንገድ የተቀመጠ የእጅ ቦምቡን የቤቱ አባወራ በመነካካት ላይ እያሉ እጃቸው ላይ በመፈንዳቱ ነው። በፍንዳታውም አባወራውና ባለቤታቸው እንዲሁም የሁለት ልጆቻቸው ህይወት ወዲያውኑ ሲያልፍ፣ በመኖሪያ ቤት ውስጥ የነበሩ ሌሎች ሁለት የቤተሰብ አባላት የመቁሰል አደጋ ደርሶባቸዋል። በአደጋው የመቁሰል አደጋ የደረሰባቸው ግለሰቦች በደባርቅ ሆስፒታል የህክምና እርዳታ ሲደረግላቸው ቆይቶ ወደ ጎንደር ዩኒቨርሲቲ ሆስፒታል ለከፍተኛ ህክምና መላካቸውን ዋና ኢንስፔክተሩ ተናግረዋል። ጅምላ ጨራሽ መሳሪያዎችን በቤት ውስጥ ደብቆ ማስቀመጥ ወንጀል ከመሆኑም በላይ ለአደጋ የሚያጋልጥ በመሆኑ ህብረተሰቡ ከእንደዚህ አይነት ድርጊት መቆጠብ እንዳለበት አስገንዝበዋል ሲል የዘገበው ኢዜአ ነው።